አፍሪካ በአለም የበካይ ጋዝ ልቀት ያላት መዋጮ ከሁለት እስከ 3 በመቶ ብቻ ቢሆንም በአየር ንብረት ለውጥ ክፉኛ የምትጠበስ አህጉር ናት። ድርቅ ምስራቅ አፍሪካን፣ ጎርፍ ማዕከላዊና ምዕራብ አፍሪካን በቅርብ ዓመታት እየደጋገመ ጎብኝቷቸዋል። በቀጣይ ዓመት ከሚካሄደው የኮፕ 28 ጉባኤ ቀደም ብሎ የተካሄደው የመጀመሪያው የአፍሪካ የአየር ንብረት ጉባኤ ጠንከር ያሉ ውሳኔዎችን አሳልፏል። የሶስት ቀናት ጉባኤውን ትናንት ሲያጠናቅቅ የናይሮቢ አዋጅን አጽድቋል። ሮይተርስ እንደዘገበው በናይሮቢ የተሰባሰቡት የአፍሪካ መሪዎች አዲስ ዓለም አቀፍ የካርበን ታክስና ዓለም አቀፍ የፋይናንስ ተቋማትም የአየር ንብረት ለውጡን ለመቋቋም የሚችል ፈንድ እንዲለቁ ማሻሻያ እንዲደረግባቸው ምክረ ሐሳብ አቅርበዋል። ሮይተርስ ጥናትን ጠቅሶ እንዳሰፈረው አፍሪካ በአየር ንብረት ለውጥ ምክንያት ስቃይ እያየች ያለች አህጉር ብትሆንም ተጽዕኖን ለመከላከል በየዓመቱ ፋይናንስ ከሚደረገው 300 ቢሊዮን ዶላር ውስጥ 12 በመቶን ብቻ ነው የምታገኘው። ይህ አሃዝ ያረበበውን ኢፍትሐዊነት ቁልጭ አድርጎ የሚያሳይ ነው። በቦስተን ዩኒቨርሲቲ የልማት ፖሊሲ ማዕከል ዳይሬክተር የሆኑትና በዘርፉ ጥናት ያደረጉት ኬቪን ጋላገር ናይሮቢ ሆነው ከፍራንስ 24 ጋር ባደረጉት ቆይታ ዓለም ቆራጥ ውሳኔዎችን ማሳለፍ እንዳለበት አጽንኦት ሰጥተዋል። የአየር ንብረት ለውጥ ቀውስ እንዲባባስ ምንም አስተዋጽኦ የላቸው። ሆኖም ከፍተኛውን ዋጋ እየከፈሉ ያሉት እነሱ ናቸው። ከጥናታችን እንዳየው ጎርፍ፣ ድርቅ የመሳሰሉትን በመቋቋም ወደ አረንጓዴ ኢኮኖሚ ለመሻገር የሚያስፈልጋቸውን ከዓመታዊ ጥቅል ምርት 10 በመቶውን ሀብት ማሰባሰብ ለሁሉም አፍሪካውያን ከባድ ነው። የፋይናንስ መዋቅሩ ወጪዎችን በሚቀንስ መልኩ ክፍት መሆን አለበት። በአፍሪካና እንዲሁም በዓለም ዙሪያ በማደግ ላይ ላሉት ሁሉ ተደራሽ ሊሆንም ይገባል። ብዙ ሀገራት የዕዳ ስረዛና ቅነሳ ያስፈልጋቸዋል። በዚህም በአዲስ አቅም አረንጓዴ ኢኮኖሚ መገንባት ይችላል። አፍሪካውያን በናይሮቢው ጉባኤ ዋነኛ በካዮቹና ዓለም አቀፍ የፋይናንስ ተቋማት የበለጠ ሀብት እንዲመድቡ ጠንከር ያሉ ውሳኔዎችን አሳልፈዋል። ሁለት ደርዘን የሚሆኑ ሀገራት የካርበን ታክስን ቢጥሉም የዓለም አቀፍ ካርበን ታክስ አስተዳደር ግን ተገቢውን ትኩረትና ጥበቃ አላገኘም። የአየር ንብረት ለውጥ ተሟጋቾች በካዮች ቃል የገቡትን እንዲፈጽሙ እየተወተወቱ ይገኛሉ። አልጀዚራ በገጸ ድሩ እንዳሰፈረው በጉባኤው የአፍሪካ ልማት ባንክ ለቀጣዮቹ 27 ዓመታት ለሚሰሩ አረንጓዴ ኢኮኖሚ ግንባታዎች የሚውል 23 ቢሊዮን ዶላር ፋይናንስ ይፋ አድርጓል። የተባበሩት አረብ ኤምሬቶችም 4.5 ቢሊዮን ዶላርን ለግሳለች። ጀርመን የታዳሽ ኃይል መሠረተ ልማት ማስፋፊያን ለማገዝ 482.3 ሚሊዮን ዶላር ቃል ገብታለች። ይህ ቢሆንም በመቶ ሚሊዮኖች የሚቆጠሩ ኤሌክትሪሲቲ የማያገኙባት አፍሪካ አሁንም ብዙ ፈተናዎች አሉባት። ተንታኞችና ተሟጋቾች በጉባኤው የተላለፉ ውሳኔዎች ተግባራዊ ስለመሆናቸው ለሁለት የተከፈለ አቋም አላቸው። ፖለቲካዊ ቁርጠኝነቱ ምክረ ሐሳቦቹ ገቢራዊ እንዲሆኑ ወሳኝ እንደሆነም ነው የሚያነሱት። የዋን ካምፔን የአፍሪካ ዋና ዳይሬክተር ሳራህ ሜካ የአየር ንብረት ለውጥ ገሃድ በመሆኑ በፖለቲካዊ መስክም ፈቃድ እንደሚኖር ተስፋቸውን ለአልጀዚራ ገልጸዋል። የአካባቢ ጥበቃ አቀንቃኙ የኔቸር ኮንዘርቫንሲው ኬቪን ጁማ አፋጣኝ ተግባር እንዲኖር ወትውተዋል። ከ14 ዓመታትም በፊት ቢሆን ለደቡቡ ክፍል 100 ቢሊዮን ዶላር ፋይናንስ ለማቅረብ ቃል ተገብቶ እንደነበር በመጥቀስ የሚገቡ ቁርጠኝነቶችና ቃሎች ወደ ተጨባጭ እርምጃ መተርጎም ይኖርባቸዋል ሲሉ ይሞግታሉ። በዚህ ሐሳብ የሚስማሙት በቦስተን ዩኒቨርሲቲ የልማት ፖሊሲ ማዕከል ዳይሬክተር የሆኑት ኬቪን ጋላገር አፍሪካ አንድ ድምጽ መያዟ ካለፉት ጊዜያት ልዩ እንደሚያደርገው ይጠቅሳሉ። ብዙዎቹ አጀንዳዎች ለረጅም ዓመታት ሲነሱ የቆዩ ናቸው። IMF-ና እንደዚሁም ብዝሃ ወገን ባንኮች ችን ማስፋት የመሳሰሉት ሲነሱም ቆይቷል። የዳቅነሳና ስረዛ ጥያቄዎች ቢኖሩም ምላሹ ጎታታ ነው። በህንዱ የቡድን 20 ጉባኤ የዳቅነሳን በሚመለከት የተወሰኑ የማሻሻያ እርምጃዎች እንዲኖሩ እንጠብቃለን። እዚህ አፍሪካ ውስጥ ልብን የሚያሞቀው ምን መሰለ? አፍሪካውያን መሪዎችና ማህበረሰቡ አንድ አቋም ይዟል። አሁን ካልሆነ መቼም ይገኛል። የአፍሪካን ምክረ ሐሳብና ውሳኔ በመቀበል በኩል በመጪዎቹ ቀናት በህንድ የሚካሄደው የቡድን 20 ሀገራት ጉባኤ የሚይዘው አቋም ይጠበቃል።